በሀገራችንም ባለም አቀፍ ደረጃ አሳሳቢነቱ አሁንም እንደቀጠለ ስላለው የኮቪድ-19 ወረርሽኝ ነው። በሀገራችን በትናንትናው ቀን እንኳን ብንመለከት 8253 ሰዎች የኮቪድ-19 ምርመራ ተደርጎላቸው ከነኚህ መካከል ወደ 788 ሰዎች ቫይረሱ እንደተገኘባቸው ተረጋግጧል። በኢትዮጵያም የኮቪድ-19 ወረርሽኝ ከተከሰተበት ጊዜ ጀምሮ በየዕለቱ የቫይረሱ ስርጭት እየጨመረ ነው። የዚያን ያህል ደግሞ ቫይረሱን ለመከላከል የሚሰሩ የጥንቃቄ እርምጃዎችና የቫይረሱን ስርጭት ለመግታትም የተለያዩ ተግባራት የተከናወኑ ናቸው። ክትባት ከመስጠት ጀምሮ ሌሎች የጥንቃቄ እርምጃዎችም እየተተገበሩ ናቸው። ጥንቃቄውም የመከላከል ስራው እየተሰራ ቫይረሱ ስርጭትም እየጨመረ ነውና ይህ ጊዜ ታዲያ ሁለቱን አጣጥመን እንዴት መሄድ አለብን የሚለው ጉዳይ ላይ ይበልጥ ትኩረት የምንሰጥበት ነው። አሁን ይህንን ጉዳይ አጀንዳ እንድናደርግ ዋነኛ መነሻችን የሆነ ደግሞ የትምህርት መከፈት ነው። ካለፈው ሰኞ ጀምሮ ትምህርት ተከፍቷል። ተማሪዎች ወደ ትምህርት ቤት ሄደዋል። ትምህርትና የኮቪድ-19 ወረርሽኝን መቆጣጠር እንዴት አቻችሎ መሄድ ይቻላል? እንዴትስ ጥንቃቄ የተደረገ ነው በሚለው ጉዳይ ላይ አሁን አንድ እንግዳ ጋብዘን እዚህ ቆይታ እናደርጋለን። እንግዳችን ዶክተር ቸርነት ማሴቦ ናቸው። በጤና ሚኒስቴር የኮቪድ-19 ምላሽ ግብረ ኃይል አስተባባሪ ናቸው። ዶክተር እንኳን ደህና መጡ። ማነና ቆይ መልካም። እስቲ አሁን አስቀድመን እንዳነሳ ነው የ2014 ዓመተ ምህረት ትምህርት በይፋ ተጀምሯልና በርካታ ተማሪዎችም ወደ ትምህርት ቤት ሄደዋል። የኮቪድ-19 ወረርሽኝ ደግሞ አሁንም ባለበት ነው ያለውና እስካሁን ድረስ ባለው ግምገማችሁ ታዲያ እነኚህን ሁለቱን ነገሮች እንዴት ነው አጣጥሞ መሄድ እያስኬዳችሁ ያላችሁት? ጥሩ እንግዲህ ያው ኮቪድ በአጠቃላይ በዓለም ላይ ከተከሰተም ኦልሞስት ሁለተኛ ዓመት ልንደፍን ነው። በዚህ አንድ ዓመት ከስምንት ወር በቆየንበት ጊዜ ላይ መጀመሪያ ላይ ትምህርት ቤቶችን ከመዝጋት ቶታል ምንም አይነት ቢዝነስ እንቅስቃሴ እንዳይኖር ከማድረግ ጀምሮ እንግዲህ ቀስ በቀስ ከኮቪድ ጋር እንዴት እንደምንኖር እየተለማመድን መጥተናል። የዛሬ ዓመትም ትምህርት ሲሰጥ የነበረ ጊዜ ላይ እንደዚሁ በጣም ከባድ ችግር የነበረበት ነው። እሱን ለማስተካ እንዴት አድርገን ትምህርትን ጀምር የሚለው ላይ መመሪያ ተዘጋጅቶ በዛ መመሪያ መሰረት ትምህርትን ስናስኬድ ነበር የነበረው። እሱ እንዴት ነበር የነበረው ነው የሚለውን ክረምት ላይ ከትምህርት ሚኒስቴር ጋር በጋራ በመሆን በመገምገም የዘንድሮ የ2014 ትምህርት በምን መልኩ ከኮቪድ ጋር መቀጠል አለበት የሚለው ላይ እንግዲህ ጤና ሚኒስቴርም በትምህርት ሚኒስቴርም በኩል የተደረጉ ሪኮመንዴሽኖች አሉ። ይህንን መሰረት ባደረገ መልኩ ነው እንግዲህ ትምህርት ቤቶች እንዲጀምሩ የተደረገው። ከትምህርት ሚኒስቴር እንደዚሁ ለሁሉም ክልሎች ተላልፏል መመሪያው። በዚህ መመሪያ መሰረት እንግዲህ ኮቪድ ጠፍቷል ማለት አይደለም። እንዳልከንም ትላንት እንኳን የሞቱ ሰዎች ያው ሰዎች ናቸው። እንግዲህ በቁጥር ሲቆጠር 30-40 ልንል እንችላለን። 38 ሰው በትንሽ ያው 30-40 የሚባለው ቁጥር ነው የሚሆነው። ከቁጥር ባሻገር ግን ብናስብ ቤተሰብ ናቸው እነዚህ። እነዚህ ቤተሰብ ውስጥ ምናልባትም አንድ ተማሪ ሊኖር ይችላል፣ ሌላ 2-3 ተማሪዎች ሊኖሩ ይችላሉ። እነዚሁ ናቸው የሚያዙ ሰዎች አሉ፣ የሚሞቱ ሰዎች አሉ። ከዛ ቤተሰብ ጋርም ትምህርት ቤት የሚገቡ ተማሪዎች ይኖራሉ። ስለዚህ በተቻለ መጠን የጥንቃቄ እርምጃዎች እስካልቀጠሉ ድረስ የሚሞተው ሰው ቁጥር መጨመሩን እንደዚሁም ትምህርት ቤቶች ኮቪድ ወረርሽኝ ማስፋፊያ ቦታዎች እንዳይሆኑ በጣም ጥብቅ የሆነ ጥንቃቄ ያስፈልጋል። አሁን አንድ ሰው ፈረቃ ሌሎች ነገሮች ጋር ነው የሚያገናኘው። ፈረቃን የሚያስጀምረው ተማሪዎች በጣም ብዙ ስለነበሩ በአንድ ክፍል ውስጥ በጣም በርካታ ተማሪ ሲኖር ተቀራርቦ ሲቀመጡ፣ እንደዚሁም ከክፍል ውጭ በሚኖሩ ኢንተራክሽኖችም እርስ በርስ ሲገናኙ የኮቪድን ወረርሽኝ እንዳያስፋፋ ተደርጎ ነው የዛሬ ዓመት ትምህርት እንግዲህ አንድ ቀን እያለፈ ነበር ሲሰጥ የነበረው። ያ ዋናው ዓላማ የነበረው ተማሪዎች በተራራቀ ሁኔታ እርስ በርስ በጣም ሳይቀራረቡ ትምህርት እንዴት ይወስዳሉ የሚለውን ተሞክሮ ለማሳየት ነበር የነበረው። አሁን ያው ያቀርተዋል ደድሮ ነው የሚል አይነት ነገር መንፈስም እየመጣ ስለሆነ በፍጹም እሱ እንዳልሆነ መግለጽ እንፈልጋለን። አሁን ኮቪድ አለ፣ ከምንም ጊዜ በላይ የከፋ ነው። በ30 ቤት በ40 ቤት ሰዎች በየቀኑ የሚሞቱበት ሁኔታ አልነበረም ኢትዮጵያ ውስጥ። 2010 በጣም ትልቅ የነበረበት ጊዜ ላይ አሁን በሳምንት በጣም በርካታ ሰዎች እየሞቱ፣ በወር ከ1000 ሰው በላይ የማይተናነስ ሰው እየሞተ በዚህ ሁኔታ ላይ ነው ትምህርት እየጀመርን ያለ ነው። ስለዚህ ጥንቃቄ እርምጃዎቹ ከድሮ በተሻሻለ እንዲያውም በጣም ጠበቅ ባለ ሁኔታ ነው ጥንቃቄ እርምጃዎችን መውሰድ ያለብን። የመጀመሪያው እንግዲህ ትምህርት መቀጠል አለበት፣ ህይወት መቀጠል አለበት፣ ልጆች መማር አለባቸው፣ ማደግ አለባቸው፣ ትውልድን ማጣት የለብንም። ለዛ ነው ትምህርት ቤት የሚከፈተው እንጂ ኮቪድ ቀላል ሆኖ አይደለም። ዘግተን እስከ መጨመን ልንኖር አንችልም። ስለዚህ ከኮቪድ ጋር ለመኖር አንደኛው መማር ማስተማሩ ሳይስተጓጎል እንዲቀጥል የትምህርት ማህበረሰቡ በጣም ትልቅ ኃላፊነት አለበት። ስለዚህ ይህንን ኃላፊነት በሚወጣ መልኩ ሁሉም ትምህርት ቤቶች ኃላፊነት ወስዶ እንዲጀምሩ በተሰጠ መመሪያ ነው እንዲጀምር የተደረገው። ቅድም እርሱም እንዳነሱት አሁን ፈረቃ ቀርቷል፣ በርካታ ተማሪዎች ወደ ትምህርት ቤት ገብተዋል፣ መጨናነቆች ይፈጠራሉ እና በዋናነት ግን አሁን የጥንቃቄ መስፈርቶች እንዲያሟሉ ለትምህርት ቤቶች የተላከ አለ ከጤና ሚኒስቴርም ከትምህርት ሚኒስቴርም አንስተውልናል። አንድ ትምህርት ቤት አሁን አስገዳጅ በሆነ መንገድ ምንድን ነው እየተገበረ ያለው? እስቲ
አሁን ግን አንደኛው ከአምና በተለየ ሁኔታ ዘንድሮ ያደረገው ነው ምንድነው ክረምት ላይ የትምህርት ማህበረሰብ ውስጥ እንግዲህ ዋናውን ኃላፊነት የሚይዙት መምህራን ናቸው አባቶች ናቸው ስለዚህ ሞዴል በመሆን ሁሉም መምህራን ክትባት እንዲወስዱ ተደርጓል በአብዛኛው ትምህርት ቤቶች ይሄ ተሳክቷል በፈቃደኝነት በጣም ደስ ብሏቸው ለተማሪዎቻቸው ለልጆቻቸው ስሉ ተከትቧል በከተብ ትልቅ ለውጥ ያመጣል ምክንያቱም መምህራን ይንቀሳቀሳሉ ክፍል ውስጥ ተማሪዎች ጋር ይጣጋሉ ከአንድ ተማሪ ወደ ሌላ ይሄዳሉ ስለዚህ ማስተላለፉ ላይ ትልቅ ትርጉም ያለው ነገር ያመጣሉ ስለዚህ መምህራንን ማስከተብ የመጀመሪያው ነው ዘን ወላጆችም ቤተሰቦችም ቢከተቡ ደግሞ ቤት ውስጥ ያለውንም ሰርኩሌሽን በጣም ይቀንሳል አንድ በጣም ቅርብ ጊዜ ወጣ ጥናት አለ በጣም ትልቅ ጥናት በአለም ላይ ተደረገ ብዙ ሰው በተከተበበት ቤተሰብ ውስጥ የኢንፌክሽን ሁኔታው የሚፈጠር እድሉ በጣም በጣም ዝቅተኛ ነው ኢቭን አንድ የተወሰኑ ያልተከተቡ ሰዎች እንኳን ቢኖሩ ህፃናቶቹ ለምሳሌ እድሜያቸው ስላልደረሰ ባይከተቡም ቤተሰብ ቢከተብ ልጆቹ የመያዝ እድላቸው በጣም ዝቅተኛ ነው ምክንያቱም ቤቱ ሰርኩሌት አያደርግም ቫይረሱ ስለዚህ ይሄ ክትባትን መስፋፋቱ አንደኛው ጥሩ ነገር ነው ይሄንን ክትባት በሰፊው ሁሉም ወላጆች ሁሉም የትምህርት ማህበረሰባት ቢወስዱ ይሄ የመጀመሪያው ምክር ነው ያልወሰዱ ካሉ በፍጥነት መውሰድ አለባቸው እድሜያቸው ከ18 በላይ ለሆኑ ለሁሉም የትምህርት ማህበረሰብ ለሌሎችም ክትባት ክፍት ነው በሙሉ ባገራችን ስለዚህ ክትባት መውሰድ አንደኛው ትልቁ ወረምጃ ነው መወሰድ ያለበት ሁለተኛው ያው ከዚህ በፊት የምናደርግ እንደነበረው ፈረቃ ቀረ ማለት ተማሪዎች አንድ ላይ ተሰባስበው 80-90 ሆነው አንድ ክፍል ውስጥ ላይ እንዲቀመጡ አይደለም ይሄን በፍጹም ሪኮማንድ አናደርግም በር መስኮቶች መከፈት አለባቸው ቬንቲሌት ማድረግ አለበት በሁለት ተማሪዎች መካከል ላይ ቢያንስ 1 ሜትር ርቀት መጠበቅ መቻል አለበት ያ ሲሆን ነው ማስኬድ ይቻላል ለዛ ምን ማድረግ ይቻላል ከዚህ በፊት አምና በጣም ከፍተኛ ኢንቨስትመንት ተደርጓል ከትምህርት ሚኒስቴር ጋር በመሆን የውሃ ፋሲሊቲዎች መጸዳጃ ፋሲሊቲዎች ተጨማሪ ክፍሎች የማስፋፋት ሁኔታ በጣም ተሰርቷል ይሄ ለምንድነው የተማሪ ቁጥር በአንድ ክፍል ውስጥ ለመቀነስ ነው ትልቁ አላማ ስለዚህ 20 30 ሚል ቁጥር አይደለም ተማሪዎች ቁጥር ምን ሰጣው ግን ክፍሉ የሚችለውን ተማሪ ክፍሉ ስፋት የክፍሉ ቬንቲሌሽን የተጠበቀ ሆኖ የሚችለውን ያህል ተማሪ ብቻ ነው ማስተማር ያለባቸው ይሄ የማይሆንበት ጊዜ ላይ ስቲል ጧት አንድ ፈረቃ ከሰዓት ሌላ ፈረቃ ማድረግ የሚከለክል ነገር የለም ቶታሊ ቀርቷል ማለት አይደለም በጣም በተመጠነ ቁጥር ከክፍሉ ጋር የሚመጣጠን የተማሪ ቁጥር እንዲኖር ነው ስንመክረው የነበረው ሌላው በጣም ብዙ ጊዜ እንግዲህ ያየነው ከተመክሮም ተማሪዎች ከክፍል ሲወጡ ወይም ደግሞ ወደ ክፍል ሲገቡ በራ አካባቢ ላይ ከፍተኛ መጨናነቅ ይፈጠራል ይሄ ዋናው የማስተላለፊያ መንገድ ይሆነ ነው ያለው ስለዚህ እሱንም የትምህርት ማበረሰቡ ጥንቃቄ ወስዶ ተማሪዎች ሲገቡ በኦርደር እንዲገቡ ርቀታቸው እንዲጠብቁ ማስካቸውን በትክክል አድርጎ እንዲንቀሳቀሱ ሙሉ በሙሉ ከትምህርት ቤት ወደ ቤታቸው እስከሚደርሱ ድረስ ከክፍሉ ስለወጡ አይደለም ከግቢ ስለወጡ አይደለም ስለዚህ ያንንም ታሳቢ የሚያደርግ የሚከታተል ትምህርት ቤት እንዲኖር ነው የሚያደርግ በጣም የምናደንቃቸው የትምህርት ማበረሰቡ ርዕሰ መምህራን አሉ በጣም ብዙ ተማሪዎች ምንም አይነት ህመም ሳይፈጠር በጥሩ ሁኔታ የዛሬ አመት ትምህርት አስተምረው ይጨረሱ ዘንድሮም እነሱን በጣም እናበረታታለን ትምህርት ቤቶች ሁሉ ጊዜም ቢሆን ያው የመማሪያ የመበልጸጊያ አዳዲስ ነገሮችንም የመሞከሪያ ቦታ ናቸው ስለዚህ ለማበረሰቡ ራሱ ሞዴል የሚሆኑ ተቋማት ማድረግ ይቻላል የሚል ነው ያለን አቋም መልካም ተመልካቾቻችን ቆይታ ያደረግን ያለነው በጤና ሚኒስቴር የኮቪድ-19 ምላሽ ግብረ ኃይል አስተባባሪ ከሆኑት ከዶክተር መብራቱ ማስየቦ ጋር ነው በዚህ ጉዳይ ላይ እንቀንቆይና አሁን አንስተው ነበር ስለ መጨናነቅ በተለይ አሁን ላይ ስጋት ከሆኑ ነገሮች መካከል አንደኛው ብዙ ወላጆች ልጆቻቸውን ወደ ትምህርት ቤት ከላኩ በኋላ በጣም ይሰጋሉ በዛ ስጋት መነሻም ልጆቻቸውን ከትምህርት ቤት ለመመለስ ወደ ትምህርት ቤት ሲያስገቡም ብዙዎች በከፍተኛ ስጋት ግር ብለው ወደ ትምህርት ቤቶች ይገኛሉና ወላጆች ተማሪዎችን ሲያስወጡም ሲያስገቡም ሌላ ተጨማሪ መጨናነቅ እየፈጠረ ያለው ካለባቸው ስጋት የተነሳ እዚህ ላይ የናንተ ምክር ሐሳብ ምንድነው እንግዲህ ያው ቀደም እንደነሳሁት ኮቪድ እንዴት ነው የሚተላለፈው የሚለው ነገር ሁሉ ጊዜ ማሰብ ጥሩ ነው በሚናደርገው እንቅስቃሴ እኛ ከትምህርት ቤት ጋር አይደለም ከተማሪዎች ጋር አይደለም ዋናው ነገር መተላለፊያ መንገዶቹ ላይ የቱ ጋ ነው የሚለው ነገር ማወቅ በጣም ጥሩ ነው ለምንድነው ሰዎች ሲጨናነቁ ይሄ ወረርሽኝ የሚተላለፈው እንግዲህ የመተንፈሻ አካል በሽታ ነው ኮቪድ እንደምናቀው ለትንፋሽ በተቀራረብን ቁጥር ከአንድ ወደ ሌላ ሰው የመተላለፍ የማለፍ እድሉ በጣም ሰፊ ነው ስለዚህ መጀመሪያ የተጨናነቁ ክፍሎች በር መስኮት የሌላቸው እንደዚሁም በአንድ ግር ብለን የምንሰበሰብባቸው ቦታዎች ዋናዎቹ መስተላለፊያዎች እንደሆኑ ኦሬዲ በጥናት ተረጋግጧል። በአብዛኛው ከሌላ ቦታ ይልቅ 85 ከመቶ በእንደዚህ አይነት ቦታዎች ነው ኮቪድ የሚተላለፈው። ስለዚህ ይሄንን አቮይድ ማድረግ ለልጆቻቸው ደህንነት እንግዲህ ወላጅ ለልጅ የማይጨነቅ ቤተሰብ አለ ብዬ አላስብም ለራሳችንም ለሌሎቻችንም ልጆች። ስለዚህ ወላጆች ለራሳቸው ትምህርት ቤታቸው ማህበረሰባቸው ምን ላይ ያለው ለሌሎች ልጆችም መጨነቅ መቻል አለባቸው። ስለዚህ ትምህርት ቤት በተለይ መግቢያ ላይ መውጫ ላይ ያለው ግርግር ዋናው የማስተላለፊያ ማዕከል ይሆን ነው ያለው። እኔ አንዳንድ ቦታዎች ላይ እኛም እናያለን ቲም እንልካለን ወላጅ ማስክ ሳያረግ ልጁ ማስክ ማስ ለማድረጉም ያረጋግጥ ወላጅ አለ። እንዴት ነው ይሄ ወላጅ ሞዴል የሚሆነው? ልጆች ለማምጣት የሚሄዱ እንግዲህ ወላጆችም አሳዳጊዎችም
ጥንቃቄ ረምጃዎችን ሳይወስዱ ልጆቹ ግን ጥንቃቄ ረምጃ ስለመወሰዳቸው የሚከታተል ወላጅ አለ። ያ በቂ አይደለም። አንደኛ ልጆቹም ህይወታቸው አደጋ ውስጥ ይገባል። እኛ አሁን ከ15 ዓመት በታች ሆኖ በዚህ ሳምንት ብቻ 9 ሰዎች ሞቷል። እድሜያቸው ከ5 ዓመት በታች ሆኖ 4 ልጆች ሞቷል። ስለዚህ ህፃናት አይሞቱም ማለት አይደለም። በዚህ በሽታ ህፃናትንም ያጠቃል ይገላልም፣ በግልጽ በአገራችንም እንዳየው ማለት ነው። ስለዚህ ህፃናት ህይወታቸው አደጋ ላይ ሊሆን ይችላል። ይሄንን ማዳን በጣም ጥሩ ነው። ትምህርት መቀጠል አለበት፣ ህይወት መቀጠል አለበት። ቀደምም እንዳልኩት ለዛ ነው ጥንቃቄ ረምጃዎችን ብናደርግ ደግሞ ምንም የከፋ ነገር ሳይደርስ ትምህርት ማስቀጠል ይቻላል። አሁን ጥያቄው ትምህርት ማስቀጠል፣ ትውልድን ማስቀጠልና ይሄንን ከኮቪድ ጋር አንድ ላይ አብሮ ማስኬድ መቻል ነው። ለዚህ የወላጅ አስተዋጽኦ በጣም ትልቅ ነው። የትምህርት ማህበረሰብ አስተዋጽኦ በጣም ወሳኝ ነው። ወላጅ እንኳን ባንሆን አጠቃላይ ኮሚኒቲው ደግሞ በኮቪድ ሪስፖንስ ላይ በተለይ በክትባት ላይ ያለው ቁጥር መጨመር በጣም ወሳኝ ነው። አብዛኛው ሰው ቢከተብ እኮ አሁን የምናወራው ያህል አሁን በየቀኑ የሚሞተው ሰው ቁጥር ያህል አይሞትም ነበር። አሁን የሞቱ ሰዎችን ለምሳሌ አንድ ወር ወደ ኋላ ሄደንና የተከተበ ሰው የለም ኦልሞስት። ስለዚህ ቢከተቡ ኖሮ እነዛ ወላጆች፣ እነዛ እናቶች፣ እነዛ አባቶች፣ እነዛ ልጆች፣ ወጣቶች አትሊስት ከ18 ዓመት በላይ ለሆነ ክትባት የምንሰጠው ዛሬ በህይወት ይኖሩ ነበር ብዬ ነው ማሰብ የሚችለው። ግን በአንድም በሌላም ምክንያት ባለመከተባቸው ህይወታቸው አልፏል። ቤተሰብ እየቀበረ ነው፣ ድንኳን እየጣለ ነው በየሰፈራችን። ክትባቱ ግን በእያንዳንዳችን ጤና ጣቢያ በራፍ ላይ ቁጭ ብሏል። በዚህ ሁኔታ ላይ ሆነን ለልጆች ለወላጆች ማስተላለፍ የምንፈልገው ዋናው መልእክት የመጀመሪያው ነገር አጠቃላይ ኮሚኒቲው ክትባት ቢከተብ፣ ሁለተኛው ጥንቃቄ ረምጃዎችን ይዘን ልጆቻችን ከትውልድ ወደ ኋላ መቅረት ስለሌለባቸው ትምህርት እንዲቀጥሉ ማድረግ፣ ለዚህ ደግሞ የትምህርት ማህበረሰቡ በአጠቃላይ በዋናነት ኃላፊነት ቢወስድ የሚሉት በጣም ወሳኝ ናቸው። ኃላፊነት ላይ ስናነሳ ግን በተለይ አሁን በትምህርት ቤቶች በአብላጫው የሚታየው በዋናነት የሚታየው በግል ትምህርት ቤቶች ለልጆች ጥንቃቄ ሲባል ወደ ትምህርት ቤት ይዟቸው እንዲመጡ የኮቪድ ለአጋዥ ሆኖ ለመከላከል አንዳንድ ቁሳቁሶች አሉ። በተጋነነ ሁኔታ ተማሪዎች እንዲያመጡ የሚደረጋሉ። እዛው ትምህርት ቤት ውስጥ የሚቀመጥ ሳኒታይዘርን ጨምሮ ሌሎች የንጽህና መጠበቂያዎችን በተጋነነ መጠን በግል ትምህርት ቤቶች እንዲቀመጥ እያስገድዷቸው ነውና ጥንቃቄው ለወላጆች ተጨማሪ የጫና መንገድ እንዳይፈጠር ከማድረግ አንጻርስ ምንድን ነው የምትሉት? እዚህ ላይ እንግዲህ ይሄ አንዳንዱ ካለማወቅም ሊሆን ይችላል። ምን ያህል ያስፈልጋል፣ እንዴት ነው ምን ሜዥር የምናደርገው የሚለው ነገርም ጤና ባለሙያዎች አሉ። እንግዲህ በተቻለ መጠን በተለይ አዲስ አበባ አሁን የዛሬ ዓመት በሁሉም ትምህርት ቤት ላይ ቢያንስ አንድ ጤና ባለሙያ እንዲኖር ተደርጓል። ይሄ ጤና ባለሙያ ምን ያህል ነው የሚያስፈልግ፣ እንዴት ነው መጠቀም ያለብህ፣ እነዚህ ምክሮችን የሚመክር ኤኒቲንግ ቢፈጠር ተማሪዎችን ለይቶ ለምሳሌ ትኩሳት፣ ሌላ ህመም ያለባቸው ልጆች ለይቶ የሚያስቀምጥ እንደዚህ አይነት አስፈላጊ የሆኑ ግብአቶችንም ምን ያህል ማሟላት እንዳለብን ይታወቃል ኦልሬዲ በቁጥር። ስለዚህ ያንን የሚገምት የጤና ባለሙያ ያስፈልጋል። ከጤና ባለሙያ ሪኮመንዴሽን በላይ የሆነ ነገር መሰብሰብ እንግዲህ ወላጅን በአንድም በሌላ በብዙ ነገር እየተጎዳ ያለ ወላጅን መጉዳት ነው የሚሆነው። ይህንን እንግዲህ እያደረጉ ያሉ ተቋማት ካሉ ማሻሻል እንዳለባቸው በግልጽ መናገር ያስፈልጋል። ከትምህርት ቢሮዎች ከትምህርት ጽህፈት ቤቶች ጋር በጋራ በመሆን በየወረዳው ያሉ የጤና ጽህፈት ቤቶች እንደዚሁም የጤና ተቋም ባለሙያዎች ሱፐርቪዥን ያደርጋሉ በጋራ። ስለዚህ በዚህ ሱፐርቪዥኖች እያስተካከልን ነው የምንሄደው። ግን በጣም እንዲያው ፓኒክ መሆን አያስፈልግም፣ ወይም ደግሞ በጣም ትልቅ ክራይሲስ ውስጥ እንዳለንም ማሰብ አያስፈልግም። ያየነው ግን ከኮቪድ ጋር መኖር ይቻላል። መኖር የሚቻለው የጥንቃቄ እርምጃ የሚወስድ ሰው ነው። ለምሳሌ ሲምፕል ኤግዛምፕል፣ አሁን ጤና ባለሙያዎች በአብዛኛው ተከትቧል። እንግዲህ መጀመሪያ ክትባት ሰጠን። አሁን የጤና ባለሙያ የሚሞት ሰው ጤና ባለሙያ ሆስፒታል ውስጥ የተኛ ሰው ኦልሞስት የለም ኢትዮጵያ ውስጥ። ይሄ የዛሬ ዓመት እንግዲህ በወር እስከ 40 ሰው ያጣንበት ጊዜ ነበር የነበሩ ባለሙያዎቻችን። ትምህርት ማህበረሰቡ እንደዚህ በአጠቃላይ ከወላጆች ጀምሮ ክትባት ቢከተብ አሁን ያልከው ወጪ ማውጣት ብዙ ነገሮችን በጣም በጣም መቀነስ ይቻላል። በእጃችን በነፃ የተገኘ ነገር አለ። በዚህ በኩል ደግሞ ወጪ እያወጣን እንደገና ለመከላከል የምንታገለው ነገር አለ። ስለዚህ እነዚህን ባላንስ ማድረግ በጣም አስፈላጊ ነው። አዎ፣ በዚህ አጋጣሚ መገናኛ ብዙሃን ባለሙያዎችም በዋናነት በስፋት ከተከተቡት መካከል ይነሳል። ልክ የጤና ባለሙያዎች አብላጫው ተከትቧል። ስለ ኮቪድ ካነሳን አይቀር በበርካታ ሰዎች ዘንድ መዘናጋቱ የበለጠ ነው። አሁን ከመደናገጥ ይልቅ አሁን መዘናጋት አለ። ቁጥሮችን እንኳን ብንመለከት ኢትዮጵያ ውስጥ አጠቃላይ ምርመራ የተደረገላቸው እስካሁን ባለው 3.5 ሚሊዮን በላይ ሰዎች ምርመራ ተደርጎላቸዋል። ከዚህ ውስጥ 357,550 ሰዎች ቫይረሱ ተገኝቶባቸዋል። እስከ ትናንትና የወጣ መረጃ ነው። ይህ በመቶኛ ሲሰላ ከተመረመሩ ሰዎች መካከል ከአስሩ አንዱ ቫይረሱ ተገኝቶበታል ማለት ነው። አሁንም ቢሆን ትልቅ ጥንቃቄ የሚፈልግ ነገር ነው። መጀመሪያ የነበረብን አይነት መደናገጥ ውስጥ ባንገባም፣ ግን ጥንቃቄው ከመጀመሪያ የበለጠ የሚገባበት ወቅት ነውና የመጨረሻ እናድርገውና አሁን በፊት የነበሩ አስገዳጅ መመሪያዎች ይወጣሉ ባይቀሩም አሁን ላይ ብዙ ቦታዎች ላይ ቸልተኝነት አለ። ዋነኛ ማዕቀፋችን ትምህርት ስለሆነ የእናንተ ክትትልና አስገዳጅ መመሪያዎቻችሁስ እስከ ምንድን ነው የሚሄደው የሚለውን የመጨረሻ ጉዳይ አድርገን እናንሳ።
እሺ እንግዲህ በጣም ጥሩ ነገር ያነሳው ከኮቪድ ጋር ስንኖር መዘናጋትና ቸልተኝነት ምን ያህል ዋጋ ያስከፍለናል የሚለው ነገር ያያየን ነው እንግዲህ የተወሰነም ቢሆን የተነቃቀረም ጃው ሰደሰው የተከተበ ሰው ህይወቱን በሰቡን እየቀጠለ ነው አይ አይሻለኝም ደሞ የሚሉ ሰዎች እንግዲህ መስዋዕትነት እየከፈሉ ነው አላስፈላጊ መስዋዕትነት ህይወት እያጣን ያለ ነው ይሄ መቆም መቻል አለበት ስለዚህ አሁን ያ 11% ምናምን ነገር ያልነው የመረመርናቸው ሰዎች ናቸው ያልመረመርናቸው በጣም በርካታ ሰዎች እንዳሉ በጣም በግልጽ ይታወቃል በጥናት የሞቱ ሰዎች አሉ ሳንመረመራቸው እንደገና ደሞ ታመው ይዳኑ ወይም ደሞ ምልክት ሳያሳዩ እየተንቀሳቀሱ እየስተላለፉ ያሉ ሰዎች በርካታ አሉ ይሄ ቁጥር አይደለም ስለዚህ ብዙ በቁጥር ማንመረው እቺ እኛ ከመረመር ነው ካየናት ውስጥ የመጣ ቁጥር ነው ከዛ ውጪ በርካታ ኢንፌክሽን ሊኖር እንደምችል በጣም በግልጽ በሳይንስ ይታወቃል ስለዚህ ትምርት ማበረሰቡ አካባቢ ላይ ምንስንመጣ ይሄ ይመጣል ኮሚኒቲ ውስጥ ነው እንግዲህ ተቀላቅሎ የሚኖሩት እነዚህ ሰዎች ስለዚህ ቸልተኝነቱ በልጅ ህይወት ላይ ነው በፋሚሊ ላይ ነው የሚመጣው በአጠቃላይ የትምርቱን ሁኔታ ችግር ውስጥ ቢከት ነገጧት አሁን እንግዲህ ዴልታ ቫሪያንት መጥቶ ምን ያህል ሰው እንደገደለ ምን ያህል ኢንፌክሽን እንዳመጣ አይተናል ከበፊቱ ጋር ሲወዳደር ማለት ነው ከዚህ ደግሞ የባሰ አይነት አዲስ ዝርያም ሊመጣ ይችላል ስለዚህ ይሄንን ማቆም የሚቻለው ከኮቪድ ጋር እንዴት ይኖራሉ የሚለው ነገር እያንዳንዱ ቤተሰብ እያንዳንዱ ግለሰብ መወሰን መቻል አለበት እንዳልኩ የመጀመሪያው ነገር ክትባትን ማስፋፋት ነው በርካታ ሀገራት 50-60% ፖፑሌሽናቸውን ከትበዋል ስለዚህ የኮቪድ ኢንፌክሽን ማይታይ ቁጥሩ ያህል ድረስ ያወረዱ ሀገራት አሉ በጣም በዝቅተኛነት እንደኛ አይነት ደግሞ ገና ከፖፑሌሽኑ እንግዲህ እንዳልኩ 10% እንኳን አልከተብንም አሁን ኢንፌክሽኑ እንኳን ያለበትን ደረጃ ማለት ነው ስለዚህ በጣም በርካታ ሰው መከተብ ይኖርብናል ይሄ ክትባት መውጫችን ነው ሌሎች ሀገራት ላይም ታይቷል በጣም ፕሩፍ ተደርጓል ከአምና በጣም የተሻለ ተስፋ አለ ዛሬ ያን ተስፋ ግን ስንጠቀም ነው ተስፋ መሆን የሚችለው ስለዚህ ይሄንን የመጀመሪያው እና ትልቁ ነገር ማድረግ እንፈልጋለን ከዛ ያለፈ ነገር ግን ኃላፊነት አለብን እኛ ጤና ሚኒስቴር ቴክኒካሊ ይሄን ነገር የመምራት የማስተባበር ኃላፊነት አለብን የዛው ነው ይሄል ደግሞ ጤና ሚኒስቴር ብቻው ምንም ለውጥ አያመጣም ትምህርት ሚኒስቴርና አጠቃላይ ያለው የመንግስት መዋቅር ካልታከለበት ህብረተሰቡ ካልተጨመረበት በየቦታው ያለው ሰው እነም ያገበኛል ብሎ ካልተንቀሳቀሰ እኛ ብቻችንን ለውጥ ማምጣት አንችልም ግን እንደ ስትራክቸር ከትምህርት ሚኒስቴር ጋር እንግዲህ የኛ ክብርት ሚኒስቴራችንም ባለፈው ቀዳሜ ለት ትምህርት ከመጀመሩ በፊት ይሄ መልእክት አስተላልፈዋል እንደዚሁም አዲስ ከተሾሙት ከፕሮፌሰር ብራኑ ጋር በመሆን የሚከተለው ሳምንትም እንደዚሁ ከትምህርት ሚኒስቴር ጋር በጋራ ይሄን ነገሮችን ለማብራራት ሚኒስትሮቻችን ጋር ፕሮግራም እየያዝና ያለ ነው ከትምህርት ማህበረሰቡ ጋር በጣም በቅርበት እየሰራና ያለ ነው ይሄ እስከታችኛው እርከን ድረስ ይከተላል የጋራ ማስተባበሪያ ግብረ ኃይል አለን በዛ ግብረ ኃይል መሰረት ትምህርት ቤቶችን ሱፐርቫይዝ እናደርጋለን በእርግጠኝነት መነግር ግን ይሄንን የኮቪድ ፕሮቶኮል የማይከተሉ ትምህርት ቤቶች ካሉ እስከ መዝጋት ድረስ የሚደርስ ረምጃ እንደሚወሰድ ተስማምተናል ይሄንን ከሁሉም ትምህርት ቢሮዎች ባላፍነት እንዲወስዱ ጥብቅ የሆነ ደብዳቤም ሰሞኑን ተጽፎላቸዋል በዚህ ሁኔታ ለመምራት እየተንቀሳቀስና ያለነው መልካም በጤና ሚኒስቴር የኮቪድ 19 ምላሽ ግብረ ኃይል አስተባባሪ ዶክተር መብራቱ ማሴቦ እዚህ ስቱዲዮአችን በጧት ተገኝተው ስለሰጡን ማብራሪያ ከልብ እናመሰግናለን እኔም በጣም አመሰግናለሁ ለተሰጠኝ እድል